سلام دينيس تلين يجيكي تودة داتشوني تكبراتشو يشانا لي بيت سووش بكت ميام سلام تيدساتشو دكتر عماني لين بزي يتينا فيديو لاي برغزناننا انكسكاسين انملك كتالن برغزنا وقت انكسكاسي ترونو عيدلم لرغزناتشو يميساتون تكاميتا يميكالكالونا يميفاكدو انكسكاسيوجين انديهم دغمو انكسكاسي ستادرغو مادرك ياللباتشون تنكاكيوج በዚህ ቪዲዮ በስፋት እንመለከታለን ቪዲዮን ላይክ በማድረግ ጀምሩት መልካም ቆይታ ይሁንላችሁ እንግስካሴ ላብዛኞቹ ነፍሰጥሮች ጎጃ አይደለም እናቲቱም ልጁም ጤናማ ከሆኑ ወይም እርግዝናዋ ጤናማ ከሆነ እንግስካሴ ምንም የሚያመጣው ጉዳት የለም በአንጻሩ በእርግዝና ወቅት ያካል ብቃት እንግስካሴ ማድረግ ብዙ አካላዊና ስነ ልቦናዊ ጥቅሞችን ይሰጣል በርግዝና ወቅት የሚደረግ እንቅስቃሴ አንዳንድ የርግዝና ችግሮችን ለመከላከልና ጥሩ ስሜት እንዲሰማችሁ ሊያደርግ ይችላል። በርግዝና ወቅት እንቅስቃሴ ማድረግ በርካታ ጠቀሜታዎችን ይሰጣል። እነዚህም ጠቀሜታዎች ሰውነታችሁም እንዲሁም ደግሞ አእምሯችሁ ጤናማ እንዲሆን ያደርጋል። በርግዝና ወቅት እንቅስቃሴ ማድረግ ጥሩ ስሜት እንዲሰማችሁ ያደርጋል ተጨማሪ ጥንካሬና ኃይልም ይሰጣችኋል በተጨማሪም ልባችሁ ሳምባችሁና የደም ስሮቻችሁ ጠንካራ እንዲሆኑ ያደርጋችኋል በርግዝና ወቅት እንቅስቃሴ ማድረግ ትክክለኛውን የሰውነት ክብደት እንድትይዙ ረዳችኋል ሌላው በርግዝና ጊዜም የሚከሰቱ ህመሞችን ይቀንስላችኋል ለምሳሌ የጀርባ ህመም የእግር ማበጥ ወይም የእግር ህመምን ይቀንስላችኋል ሌላው በርግዝና ወቅት የሚደረግ እንቅስቃሴ የሆድ ድርቀትን ይቀንሳል በተጨማሪም ጭንቀትን ይቀንስላችኋል እንዲሁም ደግሞ ጤናማ እንቅልፍ ይሰጣችኋል በተለይ በርግዝና ወቅት የእንቅልፍ ችግር ላለባችሁ ነፍሰጥሮች እንቅስቃሴ ብታደርጉ ይህንን ችግር የሚቀርፍላችሁ ይሆናል ሌላው ደግሞ በርግዝና ወቅት የሚደረግ እንቅስቃሴ በርግዝና ጊዜ የሚከሰት ስኳር ግፊትና በኦፕራሲዮን የመውለድ እድልን ይቀንሳል ሌላው እንቅስቃሴ ማድረግ በርግዝና ጊዜ የሚከሰት የስኳር በሽታ ግፊትና በኦፕራሲዮን የመውለድ እድልን ይቀንሳል እንዲሁም ደግሞ በመጥ ጊዜ ምጥ እንዲቀላችሁ ይረዳል በርግዝና ወቅት እንቅስቃሴ የምታደርጉ ከሆነ ትንፋሽና አቅም ይኖራችኋል እነዚህም በመጥ ጊዜ በዋነኛነት የሚፈልጉ ነገሮች ናቸው ስለዚህም እንቅስቃሴው ምጡ እንዲቀላችሁና በመጡ ጊዜ የሚሰማችሁን ህመም እንዲቀንስላችሁ ይረዳችኋል ማለት ነው እነዚህ ዋና ዋና በርግዝና ወቅት እንግስካሴ ማድረግ የሚሰጣችሁ ጠቀሜታዎች ናቸው። በርግዝና ወቅት የሚመከሩ የተለያዩ አይነት እንግስካሴዎች አሉ። ለምሳሌ እርምጃ፣ ዋና፣ የቤት ውስጥ ወይም ደግሞ በጂም ቤት ያለ ሳይክል መንዳት ከባድ ያልሆኑ የኤሮቢክ እንቅስቃሴዎች የጠረጴዛ ቴኒስና ዮጋ የመሳሰሉት እንቅስቃሴዎች በርግዝና ወቅት የሚመከሩ የእንቅስቃሴ አይነቶች ናቸው። እርምጃ ወይም ደግሞ ወክ ማድረግ በርግዝና ወቅት በዋነኛነት የሚመከር እንቅስቃሴ ነው። በጡንቻዎቻችሁም እንዲሁም ደግሞ በመገጣጠሚያዎቻችሁ ላይ ጫናን አይፈጥርም። በተለይ ለእንቅስቃሴ አዲስ ከሆናችሁ ለእናንተ የሚመከር እንቅስቃሴ ነው። እርምጃ ወይም ደግሞ ወክ ማድረግ ማለት ነው። ዋናም እንዲሁ ውሃው በማደግ ላይ ላለው ጽንስ ክብደቱን ለመጠበቅ ጠቃሚ ነው። ለጡንቻዎቻችሁም ቀላል የሆነ እንቅስቃሴ ነው። ሌሎች እንቅስቃሴዎችን ስትሰሩ የጀርባ ህመም የሚሰማችሁ ከሆነ ዋና ብትሞክሩ የተሻለ ነው። በአንጻሩ ደግሞ የሚከለከሉ ወይም ደግሞ ማድረግ የሌለባችሁ እንቅስቃሴዎች አሉ። እነዚህም እንቅስቃሴዎች ለምሳሌ የፈረስ ግልቢያ፣ እግር ኳስ፣ የቅርጫት ኳስና የመረብ ኳስ ያሉ እንቅስቃሴዎች፣ ፈጣን ሩጫ፣ ዝላይ፣ ከከፍታ ቦታ ላይ ዘሎ ዋና መግባት፣ እንደ ጂምናስቲክ ያሉ እንቅስቃሴዎች እንዲሁም ደግሞ የሜዳ ቴኒስ ያሉ እንቅስቃሴዎች በርግዝና ወቅት ፈጽሞ የማይመከሩ እንቅስቃሴዎች ናቸው። እነዚህ እንቅስቃሴዎች ከባድ በመሆናቸው ለርግዝናችሁ የሚመከሩ አይደሉም። ስለዚህ ፈጽሞ እነዚህን አይነት እንቅስቃሴዎች መስራት የለባችሁ ማለት ነው። እንግ
እንቅስቃሴ ስታደርጉ ማድረግ ያለባችሁ አንዳንድ ጥንቃቄዎች አሉ። እዚህ ላይ በትኩረት መስማት ይጠበቅባችኋል። እነዚህም እንድናቸው እንቅስቃሴ ከመጀመራችሁ በፊት እንቅስቃሴ ያደረጋችሁና ከጨረሳችሁ በኋላ ውሃ በደንብ መጠጣት አለባችሁ። ሌላው በተቻላቀም ቀለል ያለ ሙቀትን የማይስብ ልብስ አድርጋችሁ እንቅስቃሴ ብታደርጉ ይመከራል። እንዲሁም ደግሞ እስኪደክማችሁ ድረስ እንቅስቃሴ ማድረግ የለባችሁም። ጥንቃቄ ልታደርጉ ይገባል። በተጨማሪም ሞቃት በሆነ አየር ወይም ደግሞ ክፍል ውስጥ ሆናችሁ እንቅስቃሴ ማድረግ የለባችሁም። ሌላው ብዙ ሰዓት መቆምና ለብዙ ሰዓት ለጥ ብሎ እንቅስቃሴ ማድረግ አይመከርም። ምክንያቱም ደም ወደ ልባችሁ እንዳይመለስ ስለሚከለክል ነው። በተለይ በጀርባ ተኝቶ እንቅስቃሴ መስራት ማለት ነው። አንዲት ነፍሰ ጡር ሴት በሳምንት ለ150 ደቂቃ መጠነኛ የሆነ ኤሮቢክስ መስራት ትችላለች። ይህ ማለት 30 ደቂቃ በቀን እንደማለት ነው። መጠነኛ ሲባል ክብደትና ጫና የሌለው እንቅስቃሴ ማለት ነው። ቀደም ያልኳችሁን የእንቅስቃሴ አይነቶች ማለት ነው። ማውቅ ያለባችሁ ነገር ቢኖር እንቅስቃሴ ለሁሉም ነፍሰ ጡሮች የሚመከር አይደለም። ለአንዳንዶቹ ነፍሰ ጡሮች እንቅስቃሴ ጎጂ ሊሆን ይችላል። ስለዚህም በክትትል ወቅት እንቅስቃሴ ማድረግ ለርግዝናችሁ ጎጂ መሆኑን አለመሆኑን ሐኪማችሁን መጠየቅ አለባችሁ። ሐኪሙ የርግዝናችሁን ጤንነት አይቶ እንቅስቃሴ እንድታደርጉ ይመክራችኋል። ስለዚህም እንቅስቃሴ ጎጂ የሚሆንባቸው የርግዝና ሁኔታዎች አሉ። እነዚህም የርግዝና ሁኔታዎች ምንድናቸው? ከዚህ በፊት በተደጋጋሚ ውርጃ ካጋጠማችሁ፣ በበፊት እርግዝናችሁ ከ9 ወር በፊት ምጥ መጥቶባችሁ የሚያውቅ ከሆነ፣ የደም ልክት በመጀመሪያዎቹ 7 ወራት ከማህፀን ደም መፍሰስ አይታችሁ ከሆነ፣ የእንግዴ ልጁ ከልጁ ቀድሞ የመጣ ከሆነ፣ ከዚህ በፊት ባላችሁ እርግዝና ላይ ማለት ነው፣ የማህፀን ጫፍ መሳሳት ወይም ደግሞ መቅጠን ካለ፣ የአስም በሽታ፣ የስኳር በሽታና የልብ በሽታ ካለባችሁ፣ እንዲሁም መንታና ከዛ በላይ ያረገዛችሁ ከሆነ በእነዚህ እርግዝናዎች ጊዜ እንቅስቃሴ ማድረግ አይመከርም ወይም የለባችሁም። እዚህ ጋር ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። በእንቅስቃሴ ወቅት ለሰውነታችሁና ለሚሰማችሁ ስሜት ትኩረት መስጠት አለባችሁ። ህመም የሚሰማችሁ ከሆነ በቶሎ እንቅስቃሴውን ማቆም አለባችሁ። እንዲሁም ደግሞ ደም ከማህፀን ከወጣ፣ የማዞር ወይም ደግሞ ራስን መሳት ካለ፣ የአየር ማጠር፣ የደረት ህመም፣ ራስ ምታት፣ የጡንቻ መዛል፣ የምጥ ስሜት ማለትም ከእምብርት በታች ወደታች ጫን የሚል ስሜት ካለ፣ ውሃ የመሰለ ፈሳሽ ከማህፀን ከወጣ ማለትም የእንሽርት ውሃ መፍሰስ ከተከሰተ የምትሰሩትን እንቅስቃሴ በቶሎ ማቆምና ወደ ህክምና ተቋም መሄድ ይጠበቅባችኋል። በአጠቃላይ ክቡራን ቤተሰቦች እንቅስቃሴ በእርግዝና ወቅት ከማድረጋችሁ በፊት ሐኪም አማክራችሁ ሊሆን ይገባል። የምትሰሩት እንቅስቃሴ ለእርግዝናችሁ አስተማማኝ መሆኑንና ጎጂ እንዳልሆነ ሐኪማችሁን በመጠየቅ ማወቅ ይኖርባችኋል። ሐኪሙ ለእናንተ የሚሆነውን እንቅስቃሴ መርጦ እንድትሰሩ ይመክራችኋል ማለት ነው። በአጠቃላይ ከላይ ያልኳችሁን የሚሰሩ አይነት እንቅስቃሴዎችንና የማይሰሩ አይነት እንቅስቃሴዎችን ለይታችሁ ማወቅ ይጠበቅባችኋል ማለት ነው። ዋናው ነገር ግን እንቅስቃሴ ከማድረጋችሁ በፊት በክትትል ወቅት ሐኪማችሁን አማክራችሁ ቢሆን ይመረጣል ማለት ነው። ምክንያቱም አንዳንድ ጊዜ እንቅስቃሴ ማድረግ የማይፈቀድባቸው የእርግዝና ሁኔታዎች አሉ። በእነዚህ የእርግዝና ጊዜያት እንቅስቃሴ ማድረግ ስለማይመከሩ አስቀድማችሁ ይህንን ውሳኔ ከመወሰናችሁ በፊት ሐኪማችሁን አናግራችሁ ወይም ደግሞ ሐኪማችሁን አማክራችሁ የእርግዝናችሁን ጤንነት በማወቅ እንቅስቃሴውን ብትሰሩ የተሻለ ይሆናል ማለት ነው። ስለዚህ ክቡራን አድማጮች ለዛሬ ነበረን የጤና ቪዲዮ ይሄን ይመስል ነበር። እንደተቀማችሁና እንዳስተማራችሁ ግምቴ ነው። ቪዲዮውን ላይክ ያደረጋችሁ ሌሎችንም እንዲማሩበት አድርጉ። በቀጣይ በሌላ የጤና ቪዲዮ ምን እንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።